ታሪካችንን ከመጀመራችን በፊት ቀላል የሆነች ውለታን ጠይቃችሁ ቻናላችንን ሰብስክራይብ ያድርጉ ቪዲዮውን ደግሞ ላይክ ያድርጉት ለእናንተ ቀላል ሊመስል ይችላል ለኛ ግን በጣም በጣም ትልቅ ነገር ነው ታሪካችን የሚጀምረው ሃዩን የምትባል ልጅ ታግታ ለእርዳታ ስትጮህ ነው አጋቿም እንደውልፊ ቢላት እንጂ ማንንም ደርሶ እንደማያድናት ይነግራታል ሃዩንም በንግግሩ ተስፋ ቆርጣ ዝም ትላለች ያጋቿም እጅ ላይ አንድ ንቅሳት ታስተውላለች አጋቿም የመኪናውን ኮፈን ዘግቶ ጉዞ ይጀምራል ሃዩን ለምን እንደታገተች አጋቿስ ማን እንደሆነ ታሪካችን ወደ ኋላ መልሶን የተፈጠረውን ነገር በሙሉ አንድ ባንድ ያሳየናል ጁላይ 1994 ዓመተ ምህረት ላይ ሃዩን ከናትና አባቷ ጋር አንድ ሱቅ ውስጥ እየሰራች እናያታለን አቤ የምትባለው ጓደኛዋ በመሃል ትመጣና ወጭ ወጥተው ማውራት ይጀምራሉ አቤና ሃዩን ሁልጊዜ ናይት ክለብ ገብተው መጨፈርና መዝናናት የሚፈልጉ ቢሆንም እንኳን እድሜያቸው ስለማይፈቅድ አድርገው ታያቁም ነበር ነገር ግን ዛሬ አቤ ለሁለቱም ማሰርታ በመጣቸው አስተኛ መታወቂያ ሁለቱም መግባት ስለሚችሉ መታወቂያውን ለሃዩን ሰጣለች አባቷን በድንገት ወጥቶ ሃዩንን ይጠራትና ከጓደኛዋ ጋር ያወራችሁን በሙሉ እንደሰማ ነገር ግን እሱ ብዙም ሊጫናት ስለማይፈልግ በኃላፊነት እንድትዝናና ይነግራታል እናቷም ስለ ነገሩ ከሰማች ሁለተኛ ከቤት ስለማታስወጣት እሷ እንዳትሰማ ተጠንቀቂ ብሏት ለምርቃቷ ቀል ሊሰጣት የነበረውን ቀለበት ሰጥቷት ጠንቀቅ ብላ ያደራ ብሏት ይሄዳል ሃዩን ወደ ውስጥ ትገባለች እናቷ በጣም ኃይለኛና ተቆጣጣሪ ባህሪን ያላት ሃዩንም ዛሬ ትንሽ ለመዝናናት መውጣት ፈልጌ ነበር ብላ ስታስፈቅዳት እናቷ ማምሸት እንደማትችልና 12 ሰዓት ሳይሆን በጊዜ ወደ ቤቷ እንድትመጣ ታስጠነቅቃታለች ሃዩንም ጓደኛዋ አቢ አብራት እንደምትሆን ስትነግራት እናቷ አቢ ካለች እሺ በማለት እንድታመሽ ትፈቅድላታለች ነገር ግን ለመጠጣትና ለመጨፈር እንደሚሄዱ ምንም አታውቅም ነበር ማታም ላይ ሃዩንና አቢ ወደ ጭፈራ ቤት ይሄዳሉ ጭፈራ ቤትም ስገባ ሃዩን የመጀመሪያዋ ነበር በጣምም ተደስታለች የወታደር ልብስ የለበሰ አንድ መልከ መልካም ወጣት ልጅ መጥቶ ያዋራቸዋል ሃዩንም እድሜዋ ገና 18 እንኳን እንዳልሞላ ተነግረዋለች ልጁም ይሄማ በጣም የሚገርም ነገር ነው ብሎ ውጭ ወጥቶ ስልክ ደውሎ ይመለሳል ከሃዩንም ጋር መጫወታቸውን ቀጥለው ጊዜው ሳይታሰብ በጣም ይመሻል ሃዩን ወደ ቤት መሄድ ፈልጋ አቢን ፈልጋ ታጣታለች አብሯት ያለው ልጅም ታክሲ ስለማይኖር እኔ ላደሰሽ ብሏት ይወጣሉ በመንገዳቸውም ላይ ትንሽ መኪና ውስጥ እንቆይ ብሎ ይጠይቃታል ሃዩን ግን ከዚህ በላይ ካመሸች እናቷ እንደምትገላት ተነግረዋለች ልጁ እምቢ ካልሽ እንግዲህ ምን ይደረጋል ላድርስሽ በማለት ጉዞ ይጀምራሉ ከዛ በፊት ግን አንድ ስልክ ልደውል ብሎ ከመኪናው ይወርዳል ስልኩንም ደውሎ ብዙም ሳይቆይ ሌላ መኪና ከጀርባቸው መጥቶ ይቆማል ልጁ ሊያዋራቸው ወደ እነሱ ይሄዳል በዚህ ሰዓት ሃዩን የኋላ መቀመጫውን ዞራ ስታይ በጣም ብዙ የአሰተኛ ዩኒፎርሞችና የፖሊስ ባጆችን ታያለች ልጁም ወንጀለኛ እንደሆነ ሃዩን እዛው ይገለጥላታል በሩንም ከፍታ ሮጣ ስታመልጥ ከጀርባዋ የሆነ ሰው መጥቶ ራሷን ያስታታል በመነጋተው አንድ ቦብ የሚባል ባለስልጣን ስልክ ተደውሎለት ሲሄድ እናያለን ቦታው ጋር ሲደርስም አንድ ገበሬ ሬሳ መሬቴ ላይ ያገኘው ብሎ ፖሊስ ጠርቶ ከፖሊሱ ጋር እያወሩ ይደርሳል ቦብም ገበሬውን ስለ ጉዳዩ ለሰው ተናግሮ ከሆነ ወይም ሌላ ሰው ሬሳውን አይቶት እንደሆነ ይጠይቀዋል ገበሬውም ገና እሱም ማየቱን ሲነግረው ሽጉጡን አውጥቶ ሁለቱንም እዛ ይገላቸዋል ሂዩን ራሷን ከሳተችበት ስትነቃ ራሷን አንድ መኪና ውስጥ ከሁለት ሴቶች ጋር ታገኘዋለች መኪናው በድንገት ይቆምና አንድ ሰውዬ መብራት ይዞ ይገባል አሁንም ሃዩንን ራሷን ያስቷታል በድጋሚም ስትነቃ አንድ ቀዶ ህክምና የሚደረግበት የሚመስል ክፍል ውስጥ ራሷን ካልጋ ጋር ታስራ ታገኘዋለች አንዲትም ሴትዮ መታ ምንም ሳታወራት መርፌ ወቅታት ብሬሷን ትነቅልባታለች ጭንቅላቷ ላይም የተመታችውን አክማት ገላዋን ታጠጥባታለች ሃዩን አሁንም በድጋሚ ራሷን ከሳተችበት ስትነቃ እስር ቤት የሚመስል ክፍል ውስጥ ብዙ የእሷ አኩያ ሴቶች ተመሳሳይ ልብስ ለብሰው እንደሱ አልጋቸው ላይ ተኝተው ታያለች ቅድም ገበሬውንና ፖሊሱን የገደላቸው ቦብ የሚባሉ ባለስልጣን ካርቶን ሙሉ ድመቶችን ይዞ ሲመጣ እናያለን ቦብ የመንግስት አመራር ውስጥ ስልጣን ያለው ሲሆን ነገር ግን በድብቅ በጣም ብዙ የወንጀል ስራዎች ላይ ይሳተፍ ነበር ከሚሰሯቸው ወንጀሎች አንዱ ልጃገረዶችን አፍኖ ከተለያዩ ቦታ በማምጣት በጣም ሀብታም ለሆኑ ሰዎች በሴተኛ አዳሪነት እንዲሰሩ በማድረግ ብዙ ገንዘብ ይሰበስብ ነበር ካርቶኑንም አምጥቶ በፊታቸው ካስቀመጠ በኋላ እያንዳንዳቸው ድመቶቹን አንድ በአንድ እየወሰዱ በእንክብካቤ እንዲያሳድጉ ያዛቸዋል በመጀመሪያ ቬትላና የምትባል ከሁሉ ለየት ያለች ልጅን አንድ ድመት እንድትወስድ ይደረጋል ካሉት ሴቶች ውስጥ ቬትላና ለየት ያለች ትመስላለች ቦብም ማምለጥ የሚባለውን ነገር
በጭራሽ እንዳያስቡት ያደርጉት ከመከሩ ግን ማርያም እንደምትባለው ልጅ በጥይት እንደሚደፋቸው ጠበቅ አድርጎ ያስጠነቅቃቸዋል። ካዩን በቀር የተቀሩትም አንድ ባንድ ድመት ይወስዳሉ። ካዩን በደረሰባት ነገር ደንግጣና ፈርታ አልጋው ላይ እንደተኛች ነው። ቦ ካዩን ጋር ገብቶ ስለሷ ሁሉ ነገር እንደሚያውቅ አንድ ባንድ ይነግራታል። ቀለበቷንም ከወሰደ በኋላ ለሶስት ቀናት ከድንጋጤው እስከምትላቀቅ ድረስ እንደሚታገሳት፣ ከዛ በኋላ ግን የሚጠብቃት ብዙ ስራ እንዳለና አዲሱ ስሟ ኤደን እንደሆነና እውነተኛ ስሟን በምንም ተአምር ለሰዎች እንዳትናገር ያስጠነቅቃታል። ከአነጋገሩ ያገቷት ሰዎች ሴቶችን በማፈን ያልተገባ ስራ እንደሚያሰሯቸው ትረዳለች። ለማምለጥም ወይም ሙካታ ለመፍጠር ሙከራ አድርጋለሁ ብትል ስለ እሷ እያንዳንዷን ነገር ስለሚያውቅ ቤተሰቦቿን እንደሚጎዳቸው ያስፈራራታል። በቀጣይም ቀናቶች ሀዩን ስራዋን ለመጀመር ትዘጋጃለች። ቮን የሚባል ልጅም የሚለብሱትን ልብስ ይሰጣቸውና ሀዩንና ኪዩ የተባለችውን ልጅ በመኪና ይዟቸው ይሄዳል። አንድ ጭፈራ ቤትም ገብተው የሆነች ሴት እጃቸውን አስራ ትደበድባቸዋለች። ቮን እያንዳንዱን ነገር በካሜራ ይቀርጻል። ቀረጾም ካለቀ በኋላ ሀዩን ስቅስቅ ብላ ታለቅሳለች። ጓደኛዋ ኪዩ አክፋ ታጽናናታለች። በመነጋታውም ቮን ሀዩኑን የመጀመሪያ ደንበኛዋ ጋር ይዟት ሲሄድ ሩጣ ታመልጠዋለች። አሳዶም ሲይዛት ሰዎች አይተው ሲጠይቁት ወንጀለኛ እንደሆነችና እሱም ደግሞ ፖሊስ እንደሆነ ነግሯቸው ይዟት ይሄዳል። ደግማም እንደዚህ አይነት ነገር እንዳታስብ አንድ ክፍል ውስጥ አስገብቶ ያሰቃያታል። ገንዳ ውስጥ በረዶና ውሃ አድርጎም ሀዩንን እዛው ዘፍዝፏት ጥሏት ይሄዳል። ሀዩንም በብርድ እየተንቀጠቀጠች ሌሊቱን ሙሉ ታሳልፋለች። በስቃይና መከራም አንድ ዓመት ታሳልፋለች። ከኪዮ ውጪ ሌላ ጓደኛም አልነበራትም። አንድ ቀንም ኪዮና ሀዩን እያወሩ ሀዩን ቦብ የወሰደባትን ቀለበት ቬትላና እጅ ላይ ታየዋለች። ኪዮ ቬትላና አሁን ዕድሜው 18 ስለሞላ አለቃ ሁና እንደተሾመችና ከቮን ጋር በተባባሪነት እየሰራች እንደሆነ ትነግራታለች። ከዛም እንደተለመደው ቮን ወደ ጭፈራ ቤት ይዟቸው ይሄዳል። እዛም ከአንድ ሀብታም ጋር ከተኙ በኋላ ቮን ይዟቸው ይመለሳል። ወደ ማደሪያቸው ከመድረሷ በፊት ግን ሀዩን የጫማዋን ሂል ሰብራ ትደብቀዋለች። ወደ ክፍሏም ስትመለስ ጓደኛዋ ኪዮ ለስራ ወጥታ የለችም። በእሷ ቦታ እሷ አልጋ ላይ ቬትላና ነበር የነበረችው። ማታም ሀዩን ቬትላና እንቅልፍ እስኪወስዳት ጠብቃ ቅድም በሰበረችው የጫማ ሂል ታጠቃታለች። ሁካታም ተነስቶ ጠባቂዎቹ ተሯሩጦ ይገባሉ። በሀዩን ስራ ቮን በጣም ተበሳጭቶ ቀለበቱን ዋጩ ብሎ አስገድዶ ያስወጣታል። ከዛም ሀዩን አሁን 19 ዓመት ስለሞላት የሂሳቡን ስራ ነው አብሬያችሁ መስራት የምፈልገው ብላ ቮንን ትጠይቀዋለች። ቮንም አፍሽን ዝጊ በማለት ሰድቧት ይወጣል። በቀጣዩም ቀን አንድ ፓርቲ ላይ ቮን ሀዩን ስላለችው ሂሳብ ስራ ማሰላሰል ይጀምራል። እሱ ሂሳብ ላይ ደነስ ስለነበር ገቢ ወጫቸውን በደንብ መቆጣጠር ከብዶት ነበር። በመጨረሻም እድሉን ልስጣት ብሎ ይወስናል። ሄዶም ጥያቄዋን መቀበሉን እየነገራት ሳለ ሁለት ሴቶች ከፓርቲው ላይ ሮጠው እንዳመለጡ ይሰማል። ሀዩንንም ይዞ አብረው ያመለጡትን ሴቶች በመኪና ፍለጋ ይጀምራሉ። ሀዩንም ሴቶቹን አይታቸው ለቮን ትነግረዋለች። ከዚህ በኋላም ሀዩን ከታጋችነት ወደ እነሱ አባልነት ትዘዋወራለች። ማታም ላይ ለዋጠችውን ቀለበት አውጥታው አጥባ ታደርገዋለች። ጠዋትም ቮን ይመጣና ከሀዩን በቀር ሴቶቹን ለስራ ተዘጋጁ ይላቸዋል። ሀዩንንም ቤቱ ይዟት ሄዶ ቤቱን ካስጸዳ በኋላ ወደ ቢሮ ይወስዳታል። እዛም ቬትላናን ከዚህ በኋላ ሀዩን ነች ያንቺን ስራ የምትሰራው፣ ቢሮውን ለቀሽ ውጪ በማለት ያባራታል። ቬትላናም ስራዋን ሀዩን ስለወሰደችባት በንዴትና ብስጭት እርር እያለች ትወጣለች። ድመቷንም ወስዶ ለሀዩን ይሰጣታል። ከዛም ስለ ስራው ማስረዳት ይጀምራል። እንዴት ደንበኞችን ማዋራት እንዳለባትና ስልክ እንዴት መመለስ እንዳለባት በደንብ ይነግራታል። የክፍያውንም መጠን ሲጠይቁኝ ስንት ልበላቸው ስትለው አብዛኞቹ ደንበኞች መጠኑን እንደሚያውቁ ግን ማያውቁ ካሉና ከጠየቁ ደንበኞች ሳይሆን ፖሊሶች ስለሚሆኑ ስልኩን እንድዘጋባቸው ይነግራታል። ሀዩን ከቢሮ ስራ በተጨማሪ ሀሺሽ ለማዘዋወርም ታግዘዋለች። አጠቃላይም የስራው አካውንታንት በመሆን ስራዋን መስራት ትጀምራለች። በቀጣይም ትዕይንት ቦብ በሴቶችና ዝውውር ላይ ለፖሊሶችና ከፍተኛ አመራሮች ስልጠና ሲሰጥ እናየዋለን። ግን እሱ ራሱ በዚህ ስራ ላይ እንደተሰማራ አንድም ሰው አያውቅም ነበር። ስልጠናው አልቆ ሊወጣ ሲል ግሬን የተባለ መርማሪ ጠራውና ሁለት ተገለው ስለተገኙ ፖሊስና ገበሬ ላይ ምርመራ መጀመሩን ይነግረዋል። ሰዎቹን በተገደሉበት ሰዓት ጂፒኤሱ የሚያሳየው አንተ በቦታው እንደነበርክ ነውና የምታውቀው ነገር ካለ ልጠይቅህ ነው የመጣሁት በማለት ይጠይቀዋል። ቦብም በከፍተኛ ድንጋጤ ውስጥ ሆኖ ምንም የሚያውቀው ነገር እንደሌለ ነግሮት ይሄዳል። ሀዩን አንድ ደንበኛ ደውሎላት እያወራች ዋጋውን ይጠይቃታል። ሀዩንም ስልኩን ከመዝጋት ይልቅ $600 ነው በማለት ትነግረዋለች። ግን እንደዚህ ማድረጓን ለቮን አልነገረችውም። በቀጣይ ቀን ሁለት የተገደሉ ሴቶችን ሬሳ ለመጣል ከቮንና ቦብ ጋር በጀልባ ትሄዳለች። ሬሳውንም ባህር ውስጥ ጥለው በድንገት ቮን ቦብን ማጅራቱን በማለት ይገድለዋል። ሀዩንንም ከሱ በላይ ያሉ አለቆች ትዕዛዝ ነው ተረጋጊ በማለት ይነግራታል። በመነጋቶም ቮን ሀዩንን ሁለት ጓደኞቹ ጋር ይዟት ይሄዳል። እዛም ሀዩን እሷን አፍኗት የነበረው ሰው አይነት ንቅሳት ያለበት ሰው አንደኛው ልጅ እጅ ላይ ታያለች። ወዲያውም እሷን አፍኖ ያመጣት ልጅ እንደሆነ ታውቃለች። መታጠቢያ ቤት የት ነው ብላ ጠይቃው ስትሄድ ክፍሉ በሙሉ
በርጉስ ሴት ህክምና ቆሽ ተሞልቷል። አንድ ክፍል ማግኝታ ስትከፍተው ጓደኛዋ ኪዩአር ግዛት አገኛታለች። እየተንከባከቧት እሷና ጽንሱ በጤንነት ላይ እንደሚገኙ ተነግራታለች። ሃዮንም እየተንከባከቡሽ አይደለም ልጅሽን ይሸጡብሻል ስላታለች። እንዳስመለጥሽም ተባበሪን ስትላት ኪዩ አሁን ላይ ሃዮን ከነሱ ጋር እንደምትሰራ ስታውቅ እርዳታሽን አልፈልግም በማለት ትጮዋለች። ቮንም የቦብን ሞት በዜና ላይ አይቶ ሃዮንን እንድታይ ጠራታል። ዜናውም ላይ ፖሊሶቹ ቦብ በሞቱት ሁለት ሰዎች ተጠርጥሮ እንደነበር ይናገራሉ። ቮንም ሃዮንን ሲያያት የሆነ ነገር እንደሆነች ይገባዋል። መንገድም ላይ ቤት ውስጥ ምን አይታ እንደዛ እንደሆነች ይጠይቃታል። ሃዮንም ማዋለጃ ክፍል እንዳየችና ሴቶችን ብቻ ሳይሆን ህፃናትንም እንደሚያዘዋውሩ እንዳወቀች ትነግረዋለች። ቮንም ትክደኛለች ብሎ ስለተጠራጠራት ትታመናለች ወይስ አትታመንም የሚለውን ለማየት አብራቸው የነበረችውን ልጅ ግዳት በማለት ሽጉጥ ይሰጣታል። ሃዮንም ሽጉጡን ተቀብላ ልጅቷን ልትገላት ስትል ቮን ታማኝ መሆኗን አይቶ ሽጉጡን ተቀብሎ ያቅፋታል። ወደ ቦታቸው እየተመለሱ መንገድ ላይ ለቮን ስልክ ተደውሎለት አንድ ሰው ቦታቸውና ስራቸው ላይ ጥቆማ ስላደረገ ሴቶቹን ካሉበት አሽሽ ተብሎ ይነገረዋል። ሴቶቹንም አሽሽቶ ምንም አይነት ማስረጃም ሆነ መረጃ እንዳይኖር ፋይሎቹን በሙሉ ያቃጥላሉ። ወደ ቤትም ወስዷት ከእርሷ ጋር የሚቀራረብ መልክ ያለውን ፎቶ እንድትመርጥ ይነግራታል። ለምን እንደሆነ ስትጠይቀው ለፓስፖርት እንደሆነና ነገሮች እስኪስተካከሉ ወደ ዱባይ እንደሚሄዱ ይነግራታል። ገንዘብና ሻንጣ ሊያመጣ ወደ መኝታ ቤት ሲገባ የሚያጨሰው ነገር ውስጥ መርዝ ጨምርበታለች። ከመውጣታቸው በፊትም አንዴ ሲያጨስ እዛው ሶፋ ላይ ይሞታል። ገንዘብና ማደንዘዣ መርፌ ይዛ ትላንት ቮን ወደ ወሰዳት ቤት ኪዮ ጋር ትሄዳለች። እዛም ሰውየውን ኪዮንን ልገዛት እንደመጣች ተናግረዋለች። ሰውየውም ገንዘቡን አይቶ ትንሽ እንደሆነና ለአምስት ደቂቃ ብቻ እንድታያት እንደሚፈቅድላት ነግሮ ገንዘቡን ወስዶባት ያስገባታል። ወደ ክፍሉም ሲገቡ ከኋላው ሳያስበው ወቅታት ትለዋለች። ኪዮንንም ልታስመልጣት እንደመጣች ነግራት ቶሎ እንውጣ ትላለች። ኪዮን ግን ልጇን ጥላ መሄድ እንደማትፈልግ ትነግራታለች። ሃዮንም ልጇን እንደሸጡባት ነግራት ጊዜ ስለሌለን ቶሎ እንውጣ ብላ ይዛት ትወጣለች። ካመለጡም በኋላ አንድ ቦታ ጋር ለእናቷ ቆማ ትደውላለች። እናቷም ከረጅም ጊዜ በኋላ የልጇን ድምፅ ስትሰማ ደስታ፣ ናፍቆትና ሐዘን ተደራርበውባት ስቅስቅ ብላ ታለቅሳለች። ሃዮንም ራሷና ጓደኛዋን ኪዮንን በዚህ አይነት መንገድ አስመልጣ ወደ ቤታቸው ያቀናሉ። ታሪካችንም እዚህ ላይ ያልቃል።